سلام من دمنا مشات شيء تكبرات شو تعمل كاتو تاتشن كي توب إير تلفزيون يمشي تاند ساعة زينا تاتشن إني زين الله شو كربنال تعمل كاتو تاتشن يا إي تي في مشارش يزاريو زقجة تاتشن يتعلق أورا مدان ور حياة سبعة تنيون مشت مكنيات بمدرج يا ماينور مهونون يجلسن بتلاقيو مسكيدو تيم ينورو سنة ساعة تاتشن كأند ساعة كربا مست جمرو إنك كرب الله شو هلن يا مشي تاند ساعة عرست زينا تشو لاستو أوقاتشو منجست باقل قلوت الناس تدادر سراوج فتان النام بسرطاي لوت لمامتات ريفورم مجمرون مكتل تقلاي منستر تمسكن ترونه قلتو كأندشي سوسمتو بلاي ورداوتش ناكة تماس تدادروش لا يتساطا فيوش لي يتامكنا ونون يتوبيا هقراي مككر كوميشن قلتو كود مقاطع بالعجينة وإسرائيل حماس تورنت تكساكو من دي الدرج يا أمريكا بريزيدنت جو بايدن أي كوميلو تيساتو بيت كود ديو تشاتشن ناتشو كازينا وتشغار مهلت تدلني أبراتشون كويو منجست به اگل گلوتنا استادادر سراوج فتاننا مسرتهای لوت لمامتات ریفورم مجمرون مکتل تقلای منیستر تمسگند رونه گلزو به مجمره او ریفورمی تکتتو یه سمند فیدرال تقوامات یه سوست ورات یک ادمز گجد سرا تگم گموال مولو گرمای زرزرالو منجست اگل گلوتنا استادادر یه متو اسرا مستامتات تاریکی از کو تارا بیهونم ایتیوپیان میمتنا سیویل سرویس مگم باتال مچالونی گلز ለአመታት ለማሻሻል ጥረቶች ቢደረጉም ነገር ግን ሙከራዎቹ እየጨነገፉ ውጤት ማምጣት አለመቻሉን ምክትል ጠቅላይ ሚኒስትር ተመስገን ጥሩን አንስተዋል። አሁን ላይ በመንግስት የማስፈጸም አቅም ላይ አንዱ ቁልፍ ችግር ነው ብለዋል። ቀደም ባሉት ጊዜያት የመንግስት አገልግሎትና አስተዳደር ለማሻሻል የተለያዩ ጥረቶች ቢደረጉም መሰረታዊ የሚባል ለውጥ ከመስመዝገብ አንጻር ውጤት ያመጡ አልነበሩም። በአገራችን ለብዙ ጊዜ ሳይፈቱ የቆዩ የልማትና አገልግሎት አቅርቦት ችግሮችን ለመፍታትና ወደ ብልጽግና የሚወስደውን መንገድ ለማቅናት መንግስት በቁርጠኝነት እየተንቀሳቀሰ መሆኑን ሁላችንም የምናየውና የምንመሰክረው ጉዳይ ነው። ሆኖም ግን ይህን ጥረት በተፈለገ መጠንና ጊዜ ለማሳካት የመንግስት የማስፈጸም አቅም አንዱ ቁልፍ ችግር ሆኖ እየፈተነን ይገኛል። የልማት ቅዶችን በተያዘላቸው መርሃ ግብር መሰረት ለማስፈጸም የብቃት የመሰጠት እና የመጠበቅ ጉድለቶች አሉታዊ መሰናክሎች ሆነው የቆዩ እና አሁንም ያልተሻገርናቸው ፈተናዎቻችን መሆናቸውም ግልጽ ነው። መንግስት ከስር መሰረቱ የመንግስት አገልግሎትና አስተዳደር ችግር ለመፍታት የማሻሻያ ሪፎርም ስራ መጀመሩንም ምክትል ጠቅላይ ሚኒስትሩ ተናግረዋል። በዚህ ረገድም ፈጣንና መሰረታዊ ለውጥ ለማምጣት ቅድሚያ የሚሰጠው ተግባር ስለመሆኑ ማንስተዋል። መንግስት በአገልግሎትና አስተዳደር ስራዎች ፈጣንና መሰረታዊ የሚባል ለውጥ ማምጣት ቅድሚያ ከሚሰጣቸው ሪፎርም አጀንዳዎች ውስጥ አንዱ መሆኑን አስቀምጧል። በዚህ መሰረት የማሻሻያ ሂደቱን በሶስት የሪፎርም እንቅስቃሴዎች ወይም ዌቭስ ለማስፈጸም የታቀደ ሲሆን በተለይም የሲቪል ሰርቪስ ሪፎርም እና ሐሰተኛ የትምህርት ማስረጃን የማጥራት ሁለት ቁልፍ ጉዳዮችን የገመገመ እንዲመራ ምክትል ጠቅላይ ሚኒስትር ክብር ወይዘሮ ሙፈሪያት ክብር ወይዘሮ ዓለም ፀሐይ እና ክብር ዶክተር ለገሰ ያሉበት ኮሚቴ ተቋቁሟል። በመጀመሪያው የሪፎርም እንቅስቃሴ 8 የፌደራል ተቋማት የፌደራል ሲቪል ሰርቪስ ኮሚሽን የግብርና የትምህርት የጤና የሥራና ክህሎት የገቢዎች የገንዘብና የፕላንና ልማት ሚኒስቴር ተቋማቶች የሶስት ወራት የቅድመ ዝግጅት ሥራዎችም ተገምግመዋል። ይህ የማሻሻያ ሥራም በሶስት ዓመታት ውስጥ ውጤት እንዲያመጣ የሚጠበቅ መሆኑንም የፌደራል ሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ገልጸዋል። የሲቪል ሰርቪስ ሪፎርሙ ደግሞ ከጥር 1 ጀምሮ ስራ ላይ ነው ያለው። እንግዲህ 3 ወር ጥር የካቲት መጋቢት አልቋል። ይሄ ስራ በሆም ግሮን ኢኮኖሚክ ሪፎርሙ ላይ በ3 አመት ውጤት እንድናመጣበት የሚጠበቅ ፕሮግራም ነው። መንግስት አስተዳደር አደረጃጀት ስርዓትን ማሳለጥ የብቃት ማረጋገጫ ስርዓትን መገንባት ነፃና ገለልተኛ የሲቪል ሰርቪስ ግንባታን ማፋጠንና ቀልጣፋና ተደራሽ የመንግስት አገልግሎት አሰጣጥ
ከማሻሻያ ስራው ምሰሶዎች መካከል ሰለሞናቸውም ተገልጿል። መንግስት በአገልግሎትና አስተዳደር ስራዎች ፈጣንና መሰረታዊ የሚባል ለውጥ ለማምጣትም የዘርፉን ፖሊሲ ማዘጋጀቱን ተመላክቷል። ጠቅላይ ሚኒስትር አብይ አህመድ በነገውለት የሚከበረውን የፍቼ ጨምበላላ የሲዳማ የዘመን መለወጫ በዓል አስመልክተው የመልካም ምኞት መግለጫ አስተላልፈዋል። ሙሉ መልእክታቸውን እንደሚከተለው አቀርባለሁ። አይዴ ጨምበላላ እንኳን ለሲዳማ የአዲስ አመት ዘመን መለወጫ ፍቼ ጨምበላላ በሰላም አደረሰን። የሲዳማ የአዲስ አመት በዓል የሲዳማ ብቻ ከመሆን አልፎ የኢትዮጵያና የዓለም ቅርስ ከሆነ አመታት ተቆጥሯል። የፍቼ ጨምበላላ የሰላም የመዋደድ የእርቅ እንዲሁም የዘመን መለወጫ በዓል በመሆኑ የዚህን በዓል ሴቶች ጠብቀን ድህነትንና ኋላቀርነትን አስቀርተን ብልጽግናን እናረጋግጥበት እንዲሆን እመኛለሁ። በጥቅሉ በሲዳማ እንዲሁም ለመላው የኢትዮጵያ ህዝብ እንኳን ለሲዳማ የዘመን መለወጫ በዓል ፍቼ ጨምበላላ በሰላም አደረሰን። አዲሱ አመት የሰላም የበረከት እንዲሁም የብልጽግና ይሁንልን ሲሉ ጠቅላይ ሚኒስትር አብይ የመልካም ምኞት መልእክታቸውን አጋርተዋል። የመንግስት የልማት ድርጅቶች ዋና አሳቤ በግሉ ሴክተር የማይሸፈኑ ሴክተሮችን ሪስክ ወስዶ በመግባት ኢኮኖሚ ማሳደግ ቢሆንም እስካሁን ባለው ሁኔታ በሜጋ ፕሮጀክት የሚታየው ችግር መጀመርን እንጂ መጨረስን ግብ ያላደረገ የፕሮጀክት ስራ ይበዛዋል። ለመጀመር ነው ፕሮጀክት የሚነደፈው እንጂ ጨርሶ ከዚያ በሚገኝ ትርፍና ጥቅም ዜጎች እንዲጠቀሙ ለማድረግ ታሳቢ ያደረገ ስራችን በጣም አነስተኛ ነው። እያንዳንዱ ፕሮጀክት ስናይ የጀመረውን ሳይጨርስ በላይ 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 ለመጀመር ምንም አይነት ፍርሃት የማይታይበት ለመጨረስ ደግሞ ቁርጠኝነት የሌለበት ሆኖ ይታያል። ፕሮጀክት በመጀመር ተጠቃሚነት ማረጋገጥ አይቻልም። ፕሮጀክት በመጀመር ፍትሃዊነት ማረጋገጥ አይቻልም። ፕሮጀክትን ባቀድነው ልክ በተያዘው ገንዘብ መጠን ጨርሰን ውጤታማ ስናደርግ ነው እንደ ሀገርም እንደ ግልም ተጠቃሚ መሆን የሚቻለው። በመጀመር ልክ ብቻ የሚሄድ ከሆነ አደጋ ውስጥ ስለሚያስገባል። ዜናችን ቀጥሏል። ተመልካቾች ወደ ተከታዩ እናልፋለን። የኮሪደር ልማት አንድ አካል የሆነው የመሰረተ ልማት ዝርጋታን በፍጥነት ለማጠናቀቅ በልዩ ክትትል እየተሰራ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ትናንት ምሽት የኮሪደር ልማት ስራውን ጎብኝተዋል። ጥላሁን ካሳ ጉብኝቱን ተከታትሎ ተከታዩን ዘገባ አዘጋጅቷል። አምስቱም ኮሪደር ልማት ስራዎችን በወቅቱ ለማጠናቀቅ ቀን ከሌሊት እየተሰራ መሆኑን ታውቋል። ከአምስቱ የኮሪደር ልማቶች አንዱ በሆነው በፒያሳ ኮሪደር ነው የምንገኘው። ጊዜው ደግሞ ምሽት ነው። በዚህ አሁን በምንገኝበት ስፍራ ቀጥታ ከፒያሳ ዋናውን አስፋልት ይዞ ወደ ራስ መኮንን ወደሚመለከተው መንገድ ላይ ነው የምንገኘው። በዚህ አካባቢ ደግሞ ሶስቱ ተቋማት የሚባሉት በተለይ ከመሰረተ ልማት ጋር ተያይዞ የውሃ፣ የቴሌና የመብራት እነዚህ ትልቅ ተቋማት ይህን የመሰረተ ልማት በማያዳግም መልኩ ዘላቂ እንዲሆን በማድረግ በትብብር በዚህ ምሽት እየሰሩ ነው የሚገኘው ማለት ነው። ቀን ከሌሊት ከተማዋ እየሰራች እየለማች ያለበት ሁኔታ አለ። ትራንስፖርትም ችግር ቢኖርም ነገ ደግሞ የተሻለ ለውጥ፣ የተሻለ ልማት፣ የተሻለ ደግሞ የመንገድ ስፋት፣ የተሻለ ደግሞ የከተማ ውበት እንደምናይ ተስፋ ስለምናደርግ የዛሬው ነገር ላያሳስበን ይችላል። ነገ ግን የተሻለ ለውጥ እንደሚመጣም ተስፋ አድርጋለሁ። የምሽቱ የስራ ባህል እድገትን ለማፋጠን ከሚያበረክቱ አስተዋጽኦ ባሻገር የስራ እድል ተጠቃሚ እንዳደረጋቸው ነው በምሽቱ ክፍለ ጊዜ በኮሪደር ልማት ስራው ላይ ያገኘናቸው ሰራተኞች ነገሩን። እኔ በበኩሌ ደስ ብሎኛል። አንደኛ የስራ እድል ለእኔ ተፈጥሮልኛል። ለእኔም ብቻ ሳይሆን ለሁላችን ለጓደኞቻችን የስራ እድል ተፈጥሮልናል። አሁን ሰዓት ጀምሮ እስከ ጠዋት 12 ሰዓት ነው የምንሰራው። ያው ስራው ጥሩ ነው፣ ልማቱም ደስ ይላል። ያው ግድ ነው፣ ለውጥ እስከሆነ ድረስ እንሰራለን። ፍሳሽን በሚመለከት እኔ ባለኝ ሙያ ላይ ከተማችን በጣም የቆሸሸ ሽንት ቤቶች፣ መጸዳጃ ቤቶች
ጎርፍ በመጣ ቁጥር እንደዛ የሚደፍኑ ነበር። አሁን እንግዲህ ይሄ ዘመናዊ ፍሳሽ መስመር ከተዘረጋ በኋላ ከተማዋ ውበትና ንጹህ ከተማን ለመፍጠር ጥሩ አጋጣሚ ነው የፈጠረ ነው። ከውሃ መብራትና ቴሌ መስመር ዝርጋታ ባሻገር በፕሮጀክቱ የተካተቱ የትልቅ ህንጻዎች ፕሮጀክቱን ለማሳካት ባለሙያዎች በስራ ላይ መሆናቸውንም ተመልክተናል። እዚህ ጋር የምንሰራው አንፊ ቲያትርና ፕላዛ ነው ያለው። ከፕላዛው ስር አንደርፓስ አለና ሾፖች አሉ። መሰረተ ልማትን በቅንጅት ከኤሌክትሪክ ከውሃ ከፍሳሽ ማስወገጃ ጋር አንድ ላይ በመሆን ሁሉም በዚህ ውስጥ ኢንተግሬትድ አድርገን እየሰራን ያለ ነው። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የፒያሳ ኮሪደር የምሽት የስራ እንቅስቃሴን ጎብኝተዋል። ከንቲባ አዳነች የኮሪደር ልማት ስራው በተሳካ ሁኔታ እየተከናወነ መሆኑን ነው የተናገሩት። የመብራት ፋሲሊቲ ወይም ደግሞ መሰረተ ልማት ወደ ውስጥ ገብቷል። የኢትዮ ቴሌኮም ወደ ውስጥ ገብቷል። የከተማው ሴኩሪቲ ካሜራ ወደ መሬት ውስጥ ገብቷል። ፊት ለፊት ላይ የምናየው የመንገድ መብራት ነው አሁን ሲያልቅ እንጂ እንደዛ አይነት የተጠላለፉ መስመሮችና ገመዶችን አንመለከትም። ከፍተኛ ትልቅ ትኩረት የተሰጠው የእግረኛ መንገድ አለ። ምክንያቱም የምንጓዘው ወደ አድዋ ነው። ወደ አድዋ ድል በር ነው የምንጓዘው። እያየን ወክ እያደረግን ሳይክል እየነዳን ተሽከርካሪም ከሆነ ደግሞ የማዕከለኛው መስመር ለተሽከርካሪ ስለተተወ በጥሩ እይታና ለተሽከርካሪም ለእግረኛም ለመዝናናት የሚመጡ ሰዎችም ምቹ በሆነ ሁኔታ እየተሰራ ነው። በአራት ኪሎ መንገድ በኩል ብንሄድ በተመሳሳይ ነው። የስዌሬጅ የምንላቸው ላይኖችና እነኚህ መሰረተ ልማቶች ደግሞ እንደ ኢትዮ ቴሌኮም እንደ መብራት የመሳሰሉት ተያያዥ መሰረተ ልማቶች ተቀብረዋል። ከመሰረተ ልማት ጋር የተያዙ ስራዎችን በቅርቡ አጠናቆ ለአገልግሎት ክፍት ለማድረግ በልዩ ክትትል እየተሰራ ስለመሆኑም ገልጿል። ራስ መኮንን ድልድይ ድረስ በዚህ አሁን በቆምንበት መንገድ ልክ ሊጠናቀቅ የሚችል ነው። ይሄ ከመሐሙድ ሙዚቃ ቤት ወደ ኤንሪኮ የሚመጣው መንገድ ነው፣ ወይም ወደ ቴድሮስ አደባባይ የሚመጣው መንገድ ነው። ኦልሞስት ወደ ግንቦት ውስጥ የሚጠናቀቁ መንገዶች ናቸው ማለት ነው። ሌሎችም መንገዶች አሁን የሜክሲኮንም ከወሰድን በተመሳሳይ ደረጃ እየተሰራ ነው። የግሪነሪው ስራ እየተሰራ ነው። የድሬኔጅ የስዌሬጅ የመንገዱን የማስፋት ስራ እየተሰራ ነው ያለው። የሳይክል መስመር የአረንጓዴ ልማት መስመር ወይም ደግሞ ጥሩ የአረንጓዴ ሽፋን እንዲኖረው መንገዳችን ተወዳዳሪ መንገድ እንዲሆን እያደረግን ነው። ሌሊት በዚህ ሰዓት ማረፍ በሚገባን ሰዓት የምንሰራው እነኚህ እናቶች ሳይቀሩ ማረፍ በሚገባቸው ሰዓት የሚሰሩበት ዋናው ምክንያት መንገዱን ቶሎ ሰርተን ክፍት ማድረግ ስላለብን ነው። ከፍተኛ የትራፊክ መጨናነቅ አለ። የአምስቱም ኮሪደር ልማቶች በተያዘላቸው ጊዜ እንዲጠናቀቁ ያስተዳደሩ ከፍተኛ አመራሮች የቅርብ ክትትልና ድጋፍ እያደረጉ መሆኑን ለማወቅ ተችሏል። ከ1300 በላይ ወረዳዎችና የከተማ አስተዳደሮች ላይ የተሳታፊዎች ልየታ መከናወኑን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። 850 በሚሆኑት ወረዳዎችና የከተማ አስተዳደሮች ላይ ሙሉ ለሙሉ የተሳታፊዎች ልየታ መጠናቀቁንም ገልጿል። ኮሚሽኑ በሰጠው መግለጫ አፋር፣ ቤኒሻንጉል ጉሙዝ፣ ጋምቤላም፣ ሀረሪ፣ ሲዳማ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ ክልሎችና አዲስ አበባ ሙሉ ለሙሉ የተሳታፊዎች ልየታ የተጠናቀቀባቸው ናቸው። ሀገራዊ ምክክሩ በተፈለገው መንገድ ውጤታማ እንዳይሆን የሰላምና ጸጥታ ጉዳዮች ችግር መሆናቸውን የተናገሩት የኮሚሽኑ ቃል አቀባይ ጥበቡ ታደሰ በዚህ ረገድ አካታችና አሳታፊነትን ለማረጋገጥ የታጠቁ ኃይሎችን የሕግ የበላይነትን በጠበቀ መልኩ ለማሳተፍ ጥረት እንደሚደረግ አስታውቀዋል። በግጭት ውስጥ ያሉ ወገኖቻችን በኮሚሽኑ እምነት አጀንዳዎች አሏቸው፣ ሀሳቦች አሏቸው፣ ጉዳዮች አሏቸው ብለን እናምናለን። ነገር ግን እነዚህ ሀሳቦችና ጉዳዮችን ወደ ጠረጴዛ ማምጣትና በምክክር ሂደቱ ተሳትፎ አድርገው እልባት እንዲያገኙ ማድረግ በጣም አስፈላጊ ነው ብለን እናምናለን። ስለዚህ በኮሚሽኑ አቋም አሁን በደረሰበት አቋም እነዚህ ወገኖችን ያለማሳተፍ ሁኔታ የለውም፣ አሰራርም የለውም። ነገር ግን ጥያቄው የሚመጣው እንዴት ይሳተፉ ወደሚለው ስንመጣ ነው። ምክንያቱም ይሄ ስራ የሚሰራው አንዱ መርህም የህግ የበላይነትንም በጠበቀ መንገድ መካሄድ ስላለበት እዛ አካባቢ ላይ መሰራት ያለባቸው በጣም ብዙ ስራዎች አሉ። ስለዚህ ኮሚሽኑ ማድረግ የሚችለው ነገር እንደ አንድ ባለድርሻ አካላት እነዚህ ወገኖቻችንም ወደ ምክክር ጠረጴዛው የሚመጡበትን ምቹ ሁኔታ መፍጠር ነው በዋናነት ከኮሚሽኑ የሚጠበቀው። ይህንን ለማድረግ ስራዎችን እየሰራን ነው ያለ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ምክክሩ አካታችና አሳታፊ እንዲሆን ብዙ ተጉዟል ያሉት ጥበቡ ታደሰ በኦሮሚያና በሶማሌ ክልሎች በቀጣይ ሳምንታት የተሳታፊ ልየታ ይጠናቀቃል ብለዋል። አማራና ትግራይ ክልሎች ከቅድበታች ወደ ኋላ ይቀሩ ስለመሆናቸውና ምክንያቱንም አክለው ገልጸዋል። ከ1300 በላይ ከሚሆኑ የወረዳ አስተዳደሮችና ከተማ አስተዳደሮች በመላው ኢትዮጵያ ከሚገኙት ማለት ነው ከ70 እስከ 75% የሚሆነውን የሚሸፍን ስራ ይጠቃለላል ማለት ነው። ቀሪው ከ25 እስከ 30% የሚሆነው ድርሻ ወይም ደግሞ በቀሪ ስራ የሚሰራባቸው ሁለት ክልሎች ናቸው የሚሆኑት። አንደኛው የአማራ ክልል ነው፣ ሌላው ደግሞ የትግራይ ክልል ነው። በእነዚህ ክልሎች ላይ በተለይ በአማራ ክልል ባለ የጸጥታ ስጋት ችግር ምክንያት እንደዚሁም በትግራይ ክልል ከጦርነት በመለስ ያሉ መረጋጋት ሂደቶች እስኪጠናቀቁ ድረስ የተሳታፊ ልየታ ስራ አልተጀመረም። ቅድመ ዝግጅቶች ብቻ ናቸው እየተሰሩ ያሉት። ሪፖርተራችን ኮሰን ብርሃኑ እንደዘገበው ለምክክሩ መሳካት ሁሉም ኃላፊነቱን እንዲወስድ ኮሚሽኑ ጥሪ አቅርቧል። ሀገራዊ ምክክሩ ማንንም ወደ ኋላ ሳያስቀር ለመጓዝ ይጥራል ሲሉም የኮሚሽኑ ቃል አቀባይም ጠቁመዋል። አጠቃላይ በኢትዮጵያ ውስጥ ካሉ ፓርቲዎች ማለት ነው 113 የሚሆኑት የተለያዩ ሀሳቦችን ወይም ደግሞ ምክንያቶችን በማቅረብ በምክክር ሂደቱ ላይ እያልተሳተፉ መሆናቸው ይታወቃል። እነዚህም ፓርቲዎች ወደ ምክክር ሂደቱ ለማምጣትና እንዲሳተፉ ለማድረግ የተለያዩ ጥረቶች እየተደረጉ ነው ያሉት። እነዚህ ጥረቶችም ተሳክተው በፊት በነገራችን ላይ አይሳተፉም የነበሩ ፓርቲዎች ከ13 በላይ ነበሩ። ነገር ግን የተወሰኑ ፓርቲዎች በሂደቱ ደግሞ ነገሮችን እያዩ እያጤኑ ወደ ምክክር መድረኩ የመጡ ፓርቲዎችም አሉ። ስለዚህ እየጨመረ ነው ሄደው ማለት ነው። ቀሪዎቹም ፓርቲዎች እንዲሳተፉ በኮሚሽኑ በኩል የተለያዩ ጥረቶች እየተደረጉ ነው ያሉት። በቲክቶክ ዘናፈታ በፌስቡክ የጋራ ጉዳዩን በሰፊ ገበታ ዩቲዩብ ለመረጃና ለመዝናኛ ፍጆታ ለዋትስአፕ ለቴሌግራም ተጨማሪ ዳታ ተጨማሪ ደስታ እስከ 83% ቅናሽ የተደረገባቸው ልዩ የማህበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም ለቴሌግራም እና ዋትስአፕ መጠቀሚያ 1.5 ጊጋባይት ለታይ ጥቅል በ10 ብር 3 ጊጋባይት ሳምንታይ ጥቅል በ55 ብር 5 ጊጋባይት ወራይ ጥቅል በ80 ብር ፌስቡክ ዩቲዩብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ለታይ ጥቅል በ20 ብር 4 ጊጋባይት ሳምንታይ ጥቅል በ70 ብር 10 ጊጋባይት ወራዊ ጥቅል በ200 ብር ጥቅሎቹን በቴሌብር ሱፐር አፕ ሲገዙ 10% ተጨማሪ ስጦታ ይበረከትልዎታል። በማይቲ ሆቴል በኮከብ 999 መሰላልና አርዲ ቻትቦት ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ ሶሻል ሚዲያ ፓኬጅ ኢትዮ ቴሌኮም። በነገው ዕለት በአዲስ አበባ የሚካሄደው የድጋፍ ሰልፍ በሰላም እንዲጠናቀቅ አስፈላጊውን ቅድመ ዝግጅት ማድረጉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በሰልፉ ምክንያት የትራፊክ መጨናነቅ እንዳይፈጠርም የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታውቋል። በአዲስ አበባ የተዘጋጀው የድጋፍ ሰልፍ ቅዳሜ መጋቢት 28 2016 ዓ.ም በመስቀል አደባባይ ይካሄዳል። የድጋፍ ሰልፉ ተሳታፊዎች ለጋራ ደህንነታችን ሲባል ፍተሻዎች እንደሚኖሩ ተገንዝበው ለጸጥታ አካላት የፍተሻ ስራ ተባባሪ እንዲሆኑ ሲልም ግብረ ኃይሉ አሳስቧል። በሰልፉ ምክንያት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑም የአዲስ አበባ ፖሊስ ገልጾ አሽከርካሪዎች መረጃው ኖሯቸው ሌሎች አማራጭ መንገዶችን በመጠቀም ለትራፊክ ፖሊስ አባላት ትዕዛዝ ተባባሪ እንዲሆኑ ተጠይቋል። በመሆኑም በእለቱ ከንጋቱ 11 ሰዓት ጀምሮ የድጋፍ ሰልፉ እስኪጠናቀቅ ዝግ የሚሆኑ መንገዶች ዝርዝር ይፋ ተደርጓል። ተመልካቾቻችን ዝርዝር መረጃውን ከኢቢሲ የተለያዩ የማህበራዊ ትስስር ገጾች ማግኘት ትችላላችሁ።
የሲዳማ ብሔር የዘመን መለወጫ ፍቼ ጨምበላላ በዓል የሰላም ያብሮነትና የይቅርታ በዓል ነው። የፍቼ ጨምበላላ በዓል ዋዜማ ድባብ በሐዋሳ ምን እንደሚመስል ደግሞ ሪፖርተራችን ኤልሻዳይ ወንድማገኝ በተከታዩ ዘገባው ታስቃኘናለች። የሲዳማ ህዝብ ጨረቃና ኳክብት አቀማመጥን በማጥናት አዲስ አመትን ያከብራል። ይህ አዲስ አመት ደግሞ ፍቼ ጨምበላላ ይባላል። እንግዲህ የፍቼ ጨምበላላ በዓል መከበር ከጀመረ ወደ 1800 አመት ያክል መቆየቱን የሲዳማ አባቶች ይናገራሉ። ዛሬ እንግዲህ በሐዋሳ ከተማ ተገኝተናል። የተገኘንበት ምክንያት ደግሞ የሲዳማ ብሔር ዘመን መለወጫ የፍቼ ጨምበላላ በዓልን ምክንያት በማድረግ ነው። ዛሬ ፍቼ ነው። እንግዲህ የጨምበላላ ዋዜማ ላይ ነው የምንገኘው። በዚህ ዋዜማ ላይ ደግሞ በሐዋሳ ከተማ ያለውን የበዓል ድባብ አብረን እንመለከታለን። አብራችሁን ቆዩ። የፍቼ ጨምበላላ በዓልን ድባቡ ምን እንደሚመስል እያየን ከኔ ጋር ቆይታ እናደርጋለን። እንደውም እዚህ ጋር አንድ በሲዳማ ልብስ እጅግ ያማረና የተዋበ አንድ ወጣት አግኝቻለሁ። እንኳን አደረሰ። እንዴት ነው በዓል? እንዴት ነው በዓል? በጣም ቆንጆ ነው፣ አሪፍ ነው። እስኪ ምንድን ነው የሚመስለው የፍቼ ጨምበላላ በዓል መስተጋብሩ ምን ይመስላል? እስኪ መልካም። ይህን እድል አግኝቼ ላወራ እድል በማግኘት አመሰግናለሁ። ፍቼ ጨምበላላ በሲዳማ ውስጥ ልዩ ስፍራ የሚሰጥ ትልቅ እሴቶች ያሉበት አንደኛው ከእሴቶቹ አንዱ የሆነው እርስ በርስ የተራበውን በማብላት ማዕድ በማጋራት ከዛም ሳያልፍ ደግሞ ለተቸገረው ደግሞ ድጋፍ በማድረግ ለእንስሳቶች ሁላ ክብር ተሰጥቶ ማይታረድበት ስጋ ማይበላበት በዚሁ ልክ የሚከበርበት ለደን የማይቆረጥበት ልዩ ስፍራ የሚሰጥና ፍቼ ጨምበላላ በትልቁ ከወጣቶች አንስቶ በእድሜ ክልል በከለር ማይለይ በሰፊው የሚከበር ክብረ በዓል ነው። የሲዳማ ሕዝብ እንግዲህ የራሱ ባህላዊ አለባበስ እንዲሁም የአጨፋፈር ስልት አለው። ከአለባበስ ውስጥ እንግዲህ ወጣቶች፣ አባቶች እንዲሁም ልጃገረዶች የሚለብሱት የተለያዩ የባህል አልባሳቶች አሉ። ተመልካቾቻችን በሐዋሳ ከተማ ተገኝተን በተለይም የፍቼ ጨምበላላ በዓልን ምክንያት በማድረግ የበዓሉ ድባብ ምን ይመስላል እያለን የተለያዩ ቦታዎች ቅኝት እያደረግን ነው የምንገኘው። እንኳን ለሲዳማ ብሔር ዘመን መለወጫ የፍቼ ጨምበላላ በዓል በሰላም አደረሳችሁ። አይዴ ጨምበላላ። የጨምበላላ ሴቶች የሆኑትን እርቅና ይቅርታን በመጠቀም ሀገራዊ አብሮነትና አንድነትን ለማጠናከር ሊሰራ ይገባል ሲሉ የሐዋሳ ከተማ ነዋሪዎች ተናገሩ። የፍቼ ጨምበላላ በዓልን ለማክበርና እንግዶችን ለማስተናገድ ዝግጁ መሆናቸውንም ነዋሪዎቹ ተናግረዋል። የነዋሪዎችን አስተያየት አስረሳው ወገሼ እንደሚከተለው አሰባስቧል። በዋዜማው ዕለት በጣም ደስ ብሎን አዳዲስ ሰዎችም ከከተማ ውጪ የሆኑ ሰዎች ወደ ከተማ በጣም እየገቡ ነው። እኛም እንግዶችን ለመቀበል ዝግጅት አድርገን ዳቡሹ ብለን ህዝባችንን እንግዶችን እየተቀበልን ያለንበት ነው። እንግዲህ የሲዳማ ተወላጅ በሙሉ በጉጉት የሚጠብቀው በዓል ነው። በዓሉ ያው የመተሳሰብ የፍቅር እንደገና ደግሞ የተራቡትን የሚያበሉበት የተጣሉ የሚታረቁበት የደስታ በዓል ነው። እንግዲህ እስካሁን ድረስ እንግዲህ አባቶቻችንም በዚህ መልኩ ነው ሲያከብሩት የመጡትና አሁን እኛ ጋም ደርሶ ያው ህብረተሰቡ በጉጉት ነው የሚጠብቀው። እዚህ ከተማ ላይ ፍቅር አለ፣ መያያዝ አለ፣ አንድነት አለ። እጅ ለእጅ ተያይዘው ነው በቃ የኔ የሌላው የሚል ማንም የለም በዚህ አካባቢና በዚህ በዓል ላይና ሁሉም በህብረት ሆኖ ሴት ወንዱ ህፃኑ ተባብሮ ነው ለዚህ በዓል ዝግጅት አድርጎ እጅ ለእጅ ተያይዞ ፍቅርን ሊያሳይ የወጣው። የግለሰብ ሰላም ኖር ለሀገርም ሰላም ነው፣ ለመንደሮም ሰላም ነው። እንደዛ ሁሉም ይቅር መባባሉ ለሀገራችንም እድገት፣ ለኢኮኖሚውም፣ ለሰላሙም፣ በሰላም ለመኖርም መልካም ነው። ለዛ በዚህ ፍቼ ጨምበላላ በዓል የተበደለም ካለ ይቅር ባይነትን ቢማር አብሮነትን ቢማር ከፍቼ ጨምበላላ አቃፊነትን ብማር ለመላው ሀገራችን ሰላም ቢወርድ። ይሄ ፍቼ ጨምበላላ ላይ ሰው ቂም ይዞ በቂም አያልፍም። የተጣላ ከሩቅም ቢሆን ይቅርታ ተጠያይቆ ነው ባለበት እስካለበት ቦታ መጥቶ ይቅርታ ተጠያይቆ ነው የሚያልፉትና ማንም ባል ከሚስት ጋር እንደገና ደግሞ ጎረቤት ከጎረቤት ጋር የተጣላ ሰው ታርቆ በፍቅር በሰላም ነው ይህንን በዓል የሚያሳልፈውና እንደ ሀገርም ያው ጥሩ ልምድ መቅሰብ የሚቻል ነው። እንደ ሀገራችንም አዲሱን ዓመት በምንቀበልበት ወቅት ሰላማዊ ሆነን ሀገራችን እንድታድግ ሁላችንም እጅ ለእጅ ተያይዘን የማደግ ተስፋችንን የምናለመልብበት ወቅት ነው።
የኢትዮጵያውያንን የቆየ መተሳሰብና የመደጋገፍ ባህል ይበልጥ ለማጎልበት እየተሰሩ ያሉ ተግባራት ተጠናክረው ሊቀጥሉ እንደሚገባ ተገለጸ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የረመዳን ጾምን ምክንያት በማድረግ ለአቅመ ደካማ ህብረተሰብ ክፍሎች የመሰረታዊ የፍጆታ እቃዎች ድጋፍ አድርጓል። አስማረ ብርሃኑ ዝርዝር አለው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ አበባ ጉለሌ ክፍለ ከተማ ለሚገኙ ለአቅመ ደካማ የህብረተሰብ ክፍሎች የመሰረታዊ የፍጆታ እቃዎች ድጋፍ አድርጓል። የኮርፖሬሽኑ ዋና ስራ አስፈጻሚ ጌትነት ታደሰ የበዓል ሰሞንን ምክንያት የተደረገው ድጋፍ ተቋሙ ለህዝብ የሚሰራ መሆኑን የሚያመለክት ነው ብለዋል። ስለ ሰው ነው የምንሰራው። ጋዜጠኝነት ስለ ሰው ነው። በሰው ይሰራል፣ ስለ ሰው ይሰራል፣ ለሰው ይሰራል። ስለዚህ ሰው ላይ ትኩረት ያደረገ ስራ ወደፊትም በተቋማችንም አጠናክረን ነው የምንቀጥለው። ከእናንተም ጋር ደግሞ በአካባቢያችን ካላችሁ ሰዎች ጋር ደግሞ የተለያዩ ስራዎችን አብረን እየሰራን እንቀጥላለን። ዛሬ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የማህበራዊ ኮሚቴ በሰራተኞች ስም ያዘጋጁት ትንሽ ዘመድ መጠየቅ ያለ እሱን እንሰጣችኋለን። ድጋፍ የተደረገላቸው የህብረተሰብ ክፍሎች የተሰማቸውን ደስታ ገልጸው እንዲህ አይነቱ መተሳሰብ ሊጠናከር እንደሚገባ ነው የተናገሩት። በጣም ደስ የሚል ነው። ይኸው ዛሬ ኑሮ በተወደደበት ጊዜ ይህን ያህል ቀርቶ አንዱ እንኳን በቂ ነበረ። ደግሞ ይህ ሁሉ ተደረገልን በጣም ነው የምናመሰግነው። ማንም አላየንም ነበረ። አላህ ኸይር ጀዛችሁን ይክፈላችሁ። ልጆች አሉ ቤት ሰርተን ካልበላን ቋሚ ስራ የለም። ሱሱ ኑሮ ቢኖር እና ደግሞ ስንሯሯጥ መኪና አደጋ ደርሶብኛል። እኔ በበኩሌ በጣም አላህ ይስጥልን፣ የተሻለውን ይስጣችሁ። በጣም ደስ ብሎኛል። ይሄ ነገር ተጠናክሮ ቢቀጥል ደስ ይለኛል። የተቸገረውን ረዳችሁ፣ ያጣው አገኘ። ከዚህ ደስታ በበለጠ ምን አለ? አላህ ይስጣችሁ፣ እድሜ ይስጣችሁ፣ ጤና ይስጣችሁ። ከቅርብ ጊዜ ወዲህ ከፌዴራል ጀምሮ እስከ ታችኛው መዋቅር እየተለመደ የመጣው የመደጋገፍ ባህል የሚበረታታ መሆኑንም የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ተናግረዋል። አሁን ደግሞ በጣም ጥሩ ነገር በመንግስት ደረጃም እንደኛ አይነት ተቋማትም ከዚህም ከፍ ባለ ደረጃ በፌዴራል ደረጃም በክልል ደረጃም በከተማ አስተዳደር ደረጃም እንደዚህ ልንጠይቃቸው የሚገቡ ሰዎችን መጠየቅ አለብን የሚለው ባህል ልምምድ እየሆነ መጥቷል ማለት ነው። በቅርብ ጊዜ ደግሞ ይሄ እየተለመደ የመጣ ነው። ስለዚህ እዚህ ህጻናትንም አያለው፣ ወጣቶችም አላችሁ፣ ትልልቅ ሰዎች አላችሁ፣ የማኔጅመንት አባላትም እዚህ አላችሁና የዚህ አይነቱን መተጋገዝ፣ መረዳዳት፣ መጠያየቅ ልናጠናክረው ይገባል የሚል እምነት አለን። በእኛ በኩል ይህን ማስቀጠል ያስፈልጋል። የኢትዮጵያውያን ያለው የሌለውን የመደገፍና የመተሳሰብ የቆየ ባህል አሁንም ተጠናክሮ ሊቀጥል እንደሚገባም ተገልጿል። ከዚሁ ጋር በተገናኘ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለእስልምና እምነት ተከታይ ሰራተኞቹ የኢፍጣር መርሃ ግብር እያካሄደ ይገኛል። ስነ ስርዓቱን እየተከታተለ የሚገኘው ሪፖርተራችን አስማረ ብርሃኑ በቀጥታ መስመራችን ላይ ይገኛል። ከእሱ ጋር ጥቂት ቆይታ እናደርጋለን። አስማረ እንደምን አምሽተሃል? የኢፍጣር ስነ ስርዓቱን እየተከታተልክ ነው ያለኸውና ድባቡ ምን ይመስላል? አጋራን እስኪ ያለውን ስሜት። አመሰግናለሁ ማህሌት። እንግዲህ ቀደም ሲል በዝርዝር ዜናውም እንደተመለከት ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአቅም ደካማ የህብረተሰብ ክፍሎች የተለያዩ ድጋፎችን ያደረገበትን ተመልክተናል። ከዚህ ቀደም ሰው ላይ ትኩረት ያደረጉ ስራዎችን ይሰራል፣ ከሰው ለሰው የሚሰራ ተቋም መሆኑን በዋና ስራ አስፈጻሚው ሲገለጽ ነበር። በዚህ ሰዓት ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የእስልምና እምነት ተከታይ ለሆኑ ሰራተኞቹ የኢፍጣር ስነ ስርዓት በማዘጋጀት በዚህ ሰዓት የኢፍጣር የምገባ ስነ ስርዓት እየተከናወነ ነው የሚገኘው። በዋናነት እንግዲህ ይህ አፍጥር ስነ ስርዓት የተዘጋጀበት ምክንያት የሰራተኞች የእርስ በርስ ግንኙነት የበለጠ እንዲጠናከር፣ የስራ ምህዳሩ የተመቸ እንዲሆን፣ ማህበራዊ ህይወቱ የበለጠ የተጠናከረ እንዲሆን ለማድረግ ያለመ እና አንድነትን ለማሳየት ያለመ የአፍጥር ስነ ስርዓት ነው በዚህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ለእስልምና እምነት ተከታዮች የተዘጋጀው። በዚህ ሰዓት የአፍጥር ስነ ስርዓቱ እንደቀጠለ ነው የሚገኘው። አጠገቤ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኛ ወይም ባልደረባችን የሆነው ላሉ ይታላ አጠገቤ ይገኛል። ላሉ ይታላ እንዴት አመሸ? እንደምን አመሸ ብያለሁ። አመሰግናለሁ። እስኪ የአፍጥር ስነ ስርዓቱን እንዴት አገኘኸው?
እንደው የርስ በርስ ግንኙነታችን ከማጠናከር አንጻር የመተሳሰብ አንድነታችንን ከመግለጽ አንጻር ይህ የአፍጥር ስነ ስርዓት ባልተለመደ መልኩ በዚህ በመስሪያ ቤቱ መዘጋጀቱ እንደው ምን ፋይዳ አለው ትላለህ? መልካም የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንጋፋ ተቋም እንደመሆኑ መጠን ከዚህ ቀደም በረመዳን ጾም ወቅት የረመዳን ጾም የሚጾሙ ሰዎች ኢፍጣር ሲያካሂዱ ተለያዩ ተራዊ ሰላት ሲሰግዱ ኢድ ሲሰግዱ የሚያሳየው ድባብ ሲንዘግብ ነበር። አሁን ግን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ የሚገኙ ለአመታት የሚሰሩ የሙስሊም ባለሙያዎች ጋዜጠኞችን በተለያየ ዘርፍ ላይ የሚሰሩትን አስባስቦ እንደውም ሙስሊሞች ለይለተል ቀድርን በሚጠብቁበት በ27ኛ ቀን የረመዳን ጾም ዋዜማ ላይ አሁን ዛሬ 25ኛው ነው ያለው በዛው ለት የኢፍጣር ፕሮግራም አዘጋጅቷል። እኔ በተቋሙ ላለፉት 14 አመታት ነው ያገለገልኩት። በ14 አመታት ውስጥ በዚህ ደረጃ ሙስሊሞችን አሰባስቦ ኢፍጣር ፕሮግራም አልተዘጋጀምና ይሄ በተቋም ውስጥ የሚሰሩ ሙስሊሞች ከሌሎች ወንድም እህት ጓደኞቻቸው የሥራ ባልደረቦቻቸው ተቋሙ ላይ ያዘው አላማ እንደውም ለተቋሙ ለሀገሪቱ ማድረግ ካለበት አላማ ከመሳካት አንጻር አንድነታቸው በማጠናከር ግንኙነታቸው በማጠናከር እንደ ተቋም አብሮ ለመጓዝ ያለውን ራይ ለማሳካት ትልቅ አስተዋጽኦ ትልቅ ድጋፍ ይሆናል የሚል እምነት አለኝ። አመሰግናለሁ ላሉ እኔም አመሰግናለሁ። ማለት እንግዲህ በዚህ ሰዓት የአፍጥር ስነ ስርዓቱ ከጀርባችንም እንደምንመለከተው እንደቀጠለ ነው የሚገኘው። በዚህ የአፍጥር ስነ ስርዓት የእስልምና እምነት ተከታዮች ብቻ ሳይሆኑ የተለያዩ እምነት ተከታዮችም ተካፋይ ሆነው የድርጅቱ ሰራተኞች የአፍጥር ስነ ስርዓቱን በጋራ ያከናወኑ ነው የሚገኘው። ይህ ደግሞ እምነትን ሳንለይ ወይንም የክርስትና እምነት ተከታዮች በጋራ ከእስልምናው ጋር የእስልምናውም እንደዚሁ በጋራ የክርስትናውን እምነት በጋራ እንደሚያከብሩና አንድነታችን የተጠናከረ መሆኑን ማሳያ ነው። በዋናነት ደግሞ በስራ ቦታችን ላይ የስራ ምህዳሩ የተመቸ በማድረግ ረገድና አንድነቱን ይበልጥ ለማጠናከርና የበለጠ በስራ ሂደቱም ውጤታማ ለመሆን ትልቅ ፋይዳ እንዳለውም ነው ቀደም ሲልም ስናናገራቸው የነበሩት በአፍጥር ስነ ስርዓቱ ላይ የተካፈሉ ባልደረቦቻችን የገለጹልን። እንዳጠቃላይ ያለው ሂደት ይህንን ይመስላል። ማለት አመሰግናለሁ አስማራ። መልካም ምሽት። ዜናዎቻችን ይቀጥላሉ ተመልካቾች። የገብስ ዘር ብዜት ላይ በመሳተፍና ለገበያ በማቅረብ ተጠቃሚ የሆኑ መምጣታቸውን በኦሮሚያ ክልል የጅዳ ወረዳ አርሶ አደሮች ተናገሩ። የኦሮሚያ ግብርና ቢሮ በበኩሉ በክልሉ በበጋ ገብስ የማምረት ተሞክሮን ለማሳደግ የተለያዩ ተግባራት እየተከናወኑ መሆኑን ገልጿል። ይድነቃቸው ሰማ ያዘጋጀውን ዘገባ ዋለልኝ ታምር ያቀርበዋል። በኦሮሚያ ክልል የሰሜን ሸዋ ዞን ጅዳ ወረዳ አርሶ አደሮች የብቅል ገብስ ዘር ብዜት ላይ በመሳተፍ ምርታማነትን ለማሳደግ እየሰሩ ነው። ቀደም ሲል ጦም የሚያድሩ መሬቶችን በመስኖ በማልማት ጥቅም ላይ ያሉ መሆኑንም አርሶ አደሮች ይገልጻሉ። በዘንድሮው የበጋ ወቅት የዘሩት ገብስ በጥሩ ቁመና ላይ እንደሚገኝም አርሶ አደሮቹ ተናግረዋል። የቢራ ገብስ ነው። ገብሱ በጣም የተመረጠ ነው። 180 ሄክታር ነው የዘራ ነው። ያው እንደ ተሰጠን 225 ኩንታል ነው ያገኘ ነው። ይሄ ዘር ያው እንደምታዩት 150 ነው የተገመቱ የተሰጠን ሄክታር ነው የተገመተልን ዘሩ። እኛ ግን 180 ነው የዘራ ነው። የቢራ ገብስ አለ፣ ምርጥ ዘር ስንዴ አለ፣ የአበሻ አለ፣ የኦዳ ገብስ አለ። የኦዳ አሁን በቅርብ ጊዜ ነው መጣ። ያው እሱን እየዘራን እየተጠቀምን ነን። ለአርሶ አደሮቹ ሙያዊ ድጋፍና የግብዓት አቅርቦትን በማሟላት ስራ መከናወኑን የሰሜን ሸዋ ዞን ግብርና ጽሕፈት ቤት ገልጿል። እኒህ ግብዓቶችን የሚያቀርብ አካል መልሶ የተሻሉ ምርቶችን ለምሳሌ የቢራ ገብስን አርሶ አደሩ ያመርታል። ይሁኔን ከዛ ተቀብሎ ቀጥታ ለፋብሪካዎች ነው የሚያቀርበው ማለት ነው። ስለዚህ የገበያ ችግሮች ሊፈጠሩ አይችሉም። ምርትም በሰፊው ቢመረት ማዕከላዊ ገበያ ላይ የሚያቀርብ ዩኒየን ስላለን በዛ መሰረት የሚሄድ ነው የሚሆነው ማለት ነው። የኦሮሚያ ክልል ግብርና ቢሮም በተለያዩ አካባቢዎች ገብስን በመስኖ የማልማት ተሞክሮ እያደገ መሆኑን፣ የገበያ ትስስርና ምርታማነትን የማሳደግ ተግባርም ተጠናክሮ እንደሚቀጥል ገልጸዋል። ይሄ ዞን መካናይዜሽን ላይ ምንም ትራክተር የሚባል ነገር የሌለበት ዞን ቢኖር ሰሜን ሸዋን። አሁን ባለነው አመት ላይ 62 ትራክተር አስገብቶ ለአርሶ አደርን ተጠቃሚ እያደረገበት ያለበት ደግሞ ቢኖር ይሄ ዞን ሆኗል ማለት ነው። አሁንም የፖስት አርቨስት ስራዎቻችን
ማምረት ብቻ አይደለም ካመረተ በኋላ አርሶ አደሩ ሽጦ ወደ ገበያ ማቅረብ አለበት ገበያ ካቀረበ በኋላ ይሄንን አርሶ አደር ብቻ ሆኖ መቅረት የለበትም መቆጠብ አለበት ከቆጠበ በኋላ ወደ ኢንቨስትመንት መግባት አለበት ኢንቨስትመንት ላይ ሰፊ ስራ መስራት አለብን ማለት በወረዳው በዘንድሮ የበጋ መስኖ ስራ ከ14000 ሄክታር መሬት በላይ በገብስ ሰብል መሸፈኑም ተመላክቷል የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ በላከልን መግለጫ እንዳመለከተው በሚያዝያ ወር የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት ይቀጥላል። በዚህም መሰረት ከመጋቢት 28 2016 ዓ.ም ተምራት ጀምሮ የነዳጅ ምርቶች የችርቻሮ መሸጫ ዋጋ አሁን ባለው እንዲቀጥል መወሰኑን ሚኒስቴር መስሪያ ቤቱ አስታውቋል። የሲሚንቶ ፍጆታን በ16 በመቶ በመቀነስ የሚፈለገውን የጥራት ደረጃ ማሟላት እንደሚቻል ባደረኩት ጥናትና ምርምር አረጋግጫለሁ ይላል ኢትዮጵያዊው የላብራቶሪ ባለሙያ ታደለ በንቲ። ምርምሩ ከኢትዮጵያ ኮንስትራክሽን ዲዛይን እና ሱፐርቪዥን ስራዎች ኮርፖሬሽን የላብራቶሪ ሙከራ ውጤት እንዲሁም ከኢትዮጵያ አእምሯዊ ንብረት ባለስልጣን የቅጅና ተዛማጅ መብት ጥበቃ የምስክር ወረቀት አግኝቷል። የምርምር ውጤቱ አስፈላጊውን ሂደት ካለፈ በኋላ የኢትዮጵያ ኮንስትራክሽን ኮንክሪት ስታንዳርድ እንዲሆን ይደረጋል ሲል የከተማና መሰረተ ልማት ሚኒስቴር አስታውቋል። ፍሬህይወት ረታ ዝርዝር አላት። አሜሪካ ኮንክሪት ቴክኖሎጂ ማኔጅመንት ተቋም አስተም ዓለም አቀፍ የኮንስትራክሽን ኮንክሪት ማለትም የሲሚንቶ ጠጠር አሸዋ መጣኔ ደረጃን በማውጣት ኢትዮጵያን ጨምሮ በርካታ ሀገራት ስታንዳርዱን ጥቅም ላይ ያወጡ ይገኛሉ። ታደለ በንቲ ቶሌራ በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ለስድስት ዓመታት በላብራቶሪ ቴክኒሻንነት አገልግሏል። ታዲያ በዚህ ወቅት በአስተም የተቀመጠው ስታንዳርድ የሲሚንቶ ፍጆታው የተጋነነ በመሆኑ ከተባለው የሲሚንቶ መጠን ቀንሶ ቢሰራም የሚፈለገውን ጥራት ማምጣት እንደሚቻል አረጋግጫለሁ ይላሉ። ምርምሩ ስፔሲፊኬሽን ላይ የተጻፈውን ሲሚንቶ መጠን በመቀነስና የሚፈለገውን የጥራት ደረጃ በማሟላት ነው። እየተሰራበት ያለው ሲሚንት አማውንት በጣም ብዙ ስለሆነ እሱን ቀንሰን ቶታል የኢትዮጵያ ሲሚንት ኮንሳምፕሽንን 16.16% ቀንሰን የተፈለገውን ኳሊቲ ስታንዳርድ ሳንነካ ያንን አቺቭ አርገናል ማለት ነው። ለምሳሌ አንድ ህንጻ ለመስራት 100 ኩንታል ሲሚንቶ የሚያስፈልግ ከሆነ ያንኑ ጥራት አሳክተን ከመቶ ኩንታል 16.67 ኩንታል ቀንሰን በ83 ነጥብ ምናምን እንሰራለን ማለት ነው። የሲሚንቶ ፍጆታ ዋጋንና በመርት ወቅት የሚያደርሰውን አሉታዊ ተጽዕኖ መቀነስ የሚያስችሉ ሀገር በቀል የምርምር ስራዎች ሊበረታቱ ይገባል የሚሉት ደግሞ የከተማና መሰረተ ልማት ሚኒስትር ዴኤታ ኢንጂነር ወንድሙ ሴታ ናቸው። እንደሚታወቀው በአንድ ኮንስትራክሽን ላይ ትልቁ ግብአት ሲሚንቶና ብረት ነው። ሶ የሲሚንቶን ዋጋ መቀነስ የሚያስችል የሲሚንቶን ኮንሰምፕሽን መቀነስ የሚያስችል ከሆነ አንዱ የኮንስትራክሽን የግንባታ ዋጋን መቀነስ እንችላለን። ሁለተኛ የሲሚንቶ ምርት ሂደቱ አጠቃላይ በአካባቢ ላይ ያለው ተጽዕኖ በጣም ከፍተኛ ነው። የካርቦን ልቀቱ በጣም ከፍተኛ ነው። ሲሚንቶን ለማምረት የምንጠቀመው ኤነርጂ በጣም ከፍተኛ ነው። ሲሚንቶን ለማምረት ጥሬ እቃውን የምናወጣበት ቦታዎች ኢንቫይሮንሜንታሊ በጣም ዲግሬድ ይሆናሉ። የአካባቢ ኢንቫይሮንሜንታሊ አፌክትድ ይሆናል። ሶ ይህንን ኮንሰምፕሽኑ የምንቀንስበት ጊዜ እነዚህን ሁሉ ኢምፓክቶች ማስቀረት የምንችልበት ስለሆነ ኮንስትራክሽን ሴክተሩም ላይ ለውጥ እንዲያመጡ ነው ኤክስፔክት የምናደርገው። በቀጣይ ይላሉ ሚኒስትር ዴታው፣ እንደ አሜሪካ ኮንክሪት ቴክኖሎጂ ማኔጅመንት ተቋም አስተም ስታንዳርድ ሁሉ የምርምር ውጤት ሂደቱ ምዘና ሲጠናቀቅ የኢትዮጵያ ኮንክሪት ስታንዳርድ ሆኖ በስራ ላይ እንዲውል ይደረጋል ብሏል። እንግዲህ እነዚህ አይነት ጥናትና ምርምር ውጤቶች የሚመጡበት ጊዜ ጥናትና ምርምሩን ወስደን መጀመሪያ ቫሊዴት እናደርጋለን። ከዛ የዚህ የጥናትና ምርምር ውጤት ደግሞ አክሮስ ዘ ካንትሪ መጠቀም እንችል የኢትዮጵያ ስታንዳርድ ሆኖ እንዲሰራበት ማድረግ አለብን። ያንን ለማድረግ የሚያስችል ኦልሬዲ የጀመርነው ፕሮሰስ አለ። በእኛ ኦልሬዲ ቫሊዴት የተደረገ ነው ያለው። የእኛ ቫሊዴሽን ካለቀ በኋላ የኢትዮጵያ ስታንዳርድ ኤጀንሲ ይላክና የኢትዮጵያ ስታንዳርድ ሆኖ እንዲመዘገብ ይደረግና ን ኢንዱስትሪ በሙሉ ያንን ተቀብሎ ፕራክቲስ እንዲያደርግ ጥረት እናደርጋለን። አቶ ታደለ በንቲ ባደረጉት ምርምር የኢትዮጵያ ኮንስትራክሽን ዲዛይን ሱፐርቪዥን ስራዎች ኮርፖሬሽን የላብራቶሪ ሙከራ ውጤት እንዲሁም ከኢትዮጵያ አእምሯዊ ንብረት ባለስልጣን የቅጅና ተዛማጅ መብት ጥበቃ ምስክር ወረቀት አግኝተዋል።
የውጭ ዜና መቋጫ ባላገኘው የእስራኤል ሐማስ ጦርነት ተኩስ አቁም እንዲደረግ የአሜሪካ ፕሬዝዳንት ጆ ባይደን ጠየቁ። ከቀናት በፊት በተገደሉ ዓለም አቀፍ የረድኤት ሰራተኞች ጆ ባይደን ማዘናቸውን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታንያሁ ጋር ባደረጉት የስልክ ውይይት ማንሳታቸውም ተነግሯል። ከተለያዩ ምንጮች የተገኘውን ዘገባ ዮሐንስ ፍሳ በትንታኔ ተመልክቶታል። ደም አፋሳሹ የእስራኤል ሐማስ ጦርነት ላፍታም እንኳን ጋብሳይል 182 ቀናትን አስቆጥሯል። እስራኤል ከወራት በፊት በድንገት ከሐማስ ተከፈተብኝ ላለችው አጸፋዊ ጥቃት መላሽ ነው ያለችውን የማያባራ የአየር ላይ ጥቃት ጋዛን ምድራዊ ሲኦል አድርጓታል። በጋዛ በድንገት በሚፈጸም የአየር ላይ ጥቃት ከፍርስራሾች ውስጥ የፍልስጤማውያን በድን አካል በየቀኑ ማውጣት ለዓለም የተለመደ ዜና ሆኗል። እስራኤል ፍጹም ከወታደራዊ የሐማስ ይዞታዎች ውጪ በጋዛ በንጹሃን ላይ የፈጸመች ባለው አሰቃቂ ጥቃት የዓለም አቀፉ ማህበረሰብ ክፉኛ እየወቀሳት ይገኛል። በተለይ እስራኤል ከምትፈጽመው የተጠናከረ የአየር ላይ ጥቃት በየዕለቱ ከሚሞቱት ንጹሃን ባሻገር በቂ የዕለት ደራሽ ሰብአዊ እርዳታ ወደ ጋዛ እየገባ ባለመሆኑ ለረሃብ አደጋ የተጋለጡ ፍልስጤማውያን ጉዳይም የዓለም አቀፉን ማህበረሰብ እያሳሰበ ይገኛል። ይህ በእንዲህ እንዳለ እስራኤል በጋዛ እየፈጸመችው ባለው ጥቃት የተገደሉት 7 የወርልድ ሴንትራል ኪችን በጎ ፈቃደኞች ጉዳይ የዓለም መነጋገሪያም ሆኗል። በጦርነትና በተፈጥሮ አደጋ በተጎዱ አካባቢዎች የምግብ ድጋፍ የሚያደርገው የግብረሰናይ ድርጅት አባላቱ መገደላቸው ክፉኛ አስቆጥቶታል። እስራኤል በጋዛ እየፈጸመች ያለው የሰብአዊ የሆነ ጥቃት አሜሪካ እንዳሳሰባትና አስቸኳይ መፍትሄ እንዲፈለግም ፕሬዚዳንት ጆ ባይደን አሳስበዋል። ፕሬዚዳንት ባይደን ከጠቅላይ ሚኒስትር ኔታንያሁ ጋር በነበራቸው 30 ደቂቃ የፈጀ የስልክ ንግግር እስራኤል የሰብአዊ ረድኤት ድጋፍ በሚሰጡና በንጹሐን ፍልስጤማውያን ላይ የምትፈጽመውን ጥቃት እንደሚያወግዙ ተናግረዋል። በተጨማሪም ሁለቱ መሪዎች በስልክ ንግግራቸው እስራኤል አፋጣኝ ተኩስ አቁም እንድታደርግ እንዲሁም ለንጹሐንና የረድኤት ሰራተኞች ከለላ እንድትሰጥም ጠይቀዋል። ጉዳዩን አስመልክቶም የአሜሪካ የውጭ ጉዳይ ኃላፊ አንቶኒዮ ብሊንከን ማብራሪያ ሰጥተዋል። ፕሬዚደንት ባይደን spoke a short while ago with Prime Minister Netanyahu. ሁለቱ መሪዎች በስልክ ባደረጉት ንግግር በጋዛ ባለው ቀውስ ዙሪያ ትኩረት ሰጥተው ተወያይተዋል። ፕሬዚዳንት ባይደን በረድኤት ሰራተኞችና ጠቅላላ በጋዛ ያለው ሰብአዊ ቀውስ ተቀባይነት እንደሌለው አንስተዋል። ፕሬዚዳንቱ አክለውም እስራኤል የረድኤት ሰራተኞች ላይ የምትፈጽመውን ጥቃትና በንጹሃን ላይ የሚደርሰው ጉዳት እንዲሁም ያለው ሰብአዊ ቀውስ በአፋጣኝ ምላሽ እንዲያገኝም በጽኑ አሳስበዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በዚህ ጦርነት እስራኤል አሸንፋ ካልወጣች በአንድም ይሁን በሌላ መልኩ በአሜሪካ ብሔራዊ ደህንነት ላይ ጫና እንዳለው ተናግረዋል። የእኛ ተጋድሎ የእናንተም ተጋድሎ ነው። የእኛ ማሸነፍ የእናንተም ድል ነው። እኛ ምናልባት ድል ባይቀናን በአሜሪካ ብሔራዊ ደህንነት ላይ የጎላ ተጽዕኖ ይኖረዋል። ስለዚህ ምንም ቢሆን ማሸነፍ አለብን። ሁለቱ መሪዎች ያደረጉትን የስልክ ውይይት ተከትሎ በሰሜን ጋዛ በኩል ከሐማስ ጥቃት በኋላ ለመጀመሪያ ጊዜ የሰብአዊ ረድኤት እንዲገባ እስራኤል ስለመፍቀዷ ተነግሯል። በአሽዶድ ወደብ በኩልም እርዳታ የጫኑ መርከቦች እንዲጓጓዙ ስራ መጀመሩም እየተዘገበ ነው። የወርልድ ሴንትራል ኪችን ድርጅት አባላት ግድያን በሚመለከት ተጨማሪ ምርመራዎች እየተደረጉ መሆኑንና ምርመራው እንዳለቀም ይፋ እንደሚደረግ የእስራኤል ጦር ቃል አቀባይ ሬል አድሚራል ዳንኤል ሃገሪ ለመገናኛ ብዙሃን አስታውቀዋል። ተመልካቾቻችን የምሽት አንድ ሰዓት ዜናችን አብቅቷል። ስለተከታተላችሁን እናመሰግናለን። 27ኛውን የረመዳን ምሽት ምክንያት በማድረግ በተለያዩ መስጊዶች የሚኖሩ ስነ ስርዓቶችን ከ1 ሰዓት ከ45 ጀምሮ እናቀርባለን። ጠብቁን። መልካም ምሽት ይሁንላችሁ።